ሰላም ሰላም ውድ ዩቲዩብ ቻናል ቤተሰቦቼ ሁላችሁንም በፈጣሪ ስም ሰላም ብያችኋለሁ። ዛሬ ጃንዋሪ 24 እሁድ ቀን ነው። ለሁላችሁም መልካም ቀን እመኛለሁ። ዛሬም ስለ ሶስተኛው ስቲምለስ ቼክ ፖለቲካና ስለ ኮቪድ-19 መረጃዎች አቀርብላችኋለሁ። ውድ ቻናል ቤተሰቦቼ እንደተለመደው ቪዲዮውን ላይክ፣ ኮሜንት፣ ሼር ማድረግ አትርሱ። እንደዚሁም አዲስ ለሆናችሁ ይህ የዩቲዩብ ነው። ቻናላችንን ስለጎበኛችሁ እናመሰግናለን። ያቀረብኩላችሁ መረጃ ከወደዳችሁት ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ እንደዚሁም የደወል ምልክቷን በመጫን ቤተሰባችን እንድትሆኑ ይያልኩኝ። ወደ ዛሬ ያዘጋጀውላችሁ መረጃ በቀጥታ ወስዳችኋለሁ። ፕሬዝዳንት ባይደን ልክ ስራ እንደጀመሩ 17 ኤግዜኪቲቭ ኦርደሮች መፈረማቸውና ከነዚያ ውስጥ በጥቂቱ ባለፈው ቪዲዮ የገለጸላችሁ ነበር። አሁን ደግሞ ሌላ ተጨማሪ ሁለት ኤግዜኪቲቭ ኦርደሮችን ፈርመዋል። አንደኛው ስናፕ ፉድ ስታምፕን በተመለከተ ሲሆን ሁለተኛው ለፌደራል ሰራተኞች ሚኒማም ክፍያቸው $15 ይሁን የሚለው ነው። በተለይ ሁለተኛው ጆ ባይደን ስልጣን ላይ ከመውጣቱ ቀደም ብሎ ሁሉም በሀገር አቀፍ ደረጃ ሚኒማም ወጭ ክፍያው $15 እንዲሆን አድርጋለው ማለቱ ይታወሳል። በኤግዜክቲቭ ኦርደሩ መሰረት ሁሉም የፌደራል ሰራተኞች ደሞዛቸው ከ15 ብር እንደሚጀምር ነው እየተገለጸ ያለው። ሌላውም እንግዲህ በተያዘለት ስኬጁል መሰረት ለሃውሱና ሴኔቱ ጸድቆ ውሳኔ ይሰጥበታል ተብሎ ይጠበቃል። ፕሬዝዳንት ባይደን ይፋ ባደረጉት የ1.9 ትሪሊዮን ዶላር ስቲምለስ ፓኬጅ በሚቀጥለው ሳምንት ሃውሱ ቢል ሆኖ እንዲጸድቅ ድራፍት እንደሚያደርግ መረጃዎች ወጥተዋል። ይህ በባይደን የቀረበው የ1.9 ትሪሊዮን ፓኬጅ አንኢምፕሎይመንት ቤኔፊቱን ስቲምለስ ቼኩን ያዘና እንደዚሁም በዚህ ፓኬጅ በሀገር አቀፍ ደረጃ ሚኒማም ወጭ ከነበረበት $7.25 ወደ $15 ከፍ እንዲል ያዘ ፓኬጅ ነው። ይህ ከላይ የገለጽኩላችሁ ከብዙ በጥቂቱ ነው። በአጠቃላይ ግን ፖለቲከኞች ካሁን ያነጋገረና በተለይ በታክሳችን ከ1 እስከ 5 ዓመት ላሉና ከ6 እስከ 17 ዓመት ላሉ ልጆች የሚሰጠው ታክስ ክሬዲት ላይ ብዙ ሐሳቦች እየወጡ ነው ያለው። በዚህ መሰረት ከ5 ዓመት በታች ላሉ ልጆች በየወሩ የ$300 ታክስ ክሬዲት ወይም ወራዊ ክፍያ እንዲከፈላቸው እንደዚሁም ከ6 እስከ 17 ዓመት ላሉ ደግሞ እስከ $250 ለእያንዳንዱ በየወሩ ይሰጣል የሚሉ ሐሳቦች አሉ። በባይደን ፓኬጅ ከዚህ ቀደም በሰራውላችሁ ቪዲዮ አቅርቤላችሁ ነበር። ታክስ ክሬዲት የሚሰጥ የነበረው ታክሳችን ስንሰራ ከ6 ዓመት በታች ለሆኑ ለእያንዳንዱ የ$2000 ታክስ ክሬዲት ነበረው። በአሁኑ ፓኬጅ የተጠቃለለው ታዲያ የ1600 ዶላር ተጨማሪ ተሰጥቶ ከ3600 ዶላር እንዲሆን የሚል ነው። እንደዚሁም ከ6 እስከ 17 ዓመት ለሆኑና እኛን ጨምሮ ሲሰጥ የነበረው $1000 ነበር። በአሁኑ ግን $2000 ተጨምሮ $3000 እንዲሆን ነው የቀረበው። ታዲያ በዚህ ዙሪያ ያለው ነው የዲሞክራቶች ፖለቲከኞች በየወሩ $300 እና $250 ስቲምለስ መንዝሊ ፔይመንት ይሁን የሚል ሐሳብ ያቀረቡ። ውድ የቻናሌ ቤተሰቦች ይህ በሐሳብ ደረጃ ነው። ገና በሚቀጥለው ሳምንት ብዙ ሐሳቦችን እንሰማለን። ማን ያውቃል ይሄኛው ሐሳብ አሸናፊ ሆኖ በየወሩ ለልጆቻችን ቼክ ይልኩልን ይሆናል። ሐሳቡ ደስ ይላል። ተግባር ላይ ከዋለ እንደምታውቁት በዚህ ቻናል ለእናንተ በየቀኑ ፖለቲከኞቹ ምን እየሰሩ ነው የሚሉና እያሰቡልን ነው የሚለውን ነው አፕዴት የማደርጋችሁ። ተስፋ አድርጋለሁ እናንተም እንደምትወዱት። መረጃውንም ከወደዳችሁት ፕሊስ ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። ኮቪድ-19 በተመለከተ ያለኝ መረጃ ጆንሰን ኤንድ ጆንሰን የተባለው የመድኃኒት አምራች ኩባንያ የኮቪድ-19 ክትባት መድኃኒት ማግኘቱን አሳውቆ እስካሁን ግን ተጨማሪ ሙከራዎችንና ለሚመለከታቸው አካላት ፍቃድ ለማግኘት በመጠባበቅ ላይ ነው ያለው። ይህ ቫክሲን ታዲያ ሙከራውን ካለፈና ፍቃዱን ካገኘ እስከ አፕሪል 2021 100 ሚሊዮን ቫክሲን ለማምረት ጣጣውን እንደጨረሰ አሳውቋል። ይህ መድኃኒት አሁን ላይ ካሉት የተሻለ ነው እየተባለ ይገኛል። ምክንያቱም ይህ ክትባት የሚወሰደው አንድ ጊዜ ብቻ ስለሆነ ነው። እንደምታስታውሱት የፋይዘር ክትባት 2 ጊዜ የሚወሰድ ክትባት ነው። የመጀመሪያውን ከተወጋችሁ በኋላ ቆይታችሁ ከ2 ሳምንት በኋላ ሁለተኛውን ክትባት ትወስዳላችሁ። የዛኔ ነው እንግዲህ ክትባቱ ሙሉ በሙሉ ከበሽታው መከላከል ይችላል ተብሎ የሚገመተው። በአሜሪካን ላይ ለረጅም ጊዜ የምናውቀው ጋዜጠኛ በምስሉ ላይ የምታዩት ሌሪ ኪንግ በ87 ዓመቱ ከዚህ ዓለም በሞት ተለይቷል። ይህ እውቁ ጋዜጠኛ በኖቬምበር 19 1933
ኒውዮርክ ተወለደ የሶስት ልጆች አባት ሲሆን በዘርፉ ብዙ የሚባሉ አዋርዶችን የተቀበለና በኢንዱስትሪው ለረጅም ጊዜ ካገለገሉ የቴሌቪዥንና የሬዲዮ ሆስት አቅራቢ ነበር። ትናንትም በተለያዩ የቴሌቪዥን ጣቢያዎች ሶሻል ሚዲያዎች ላይ የሱን ሞት በሰፊው ሲቀባበሉ ታይተናል። ቻናላችን በዚህ ዋጋጣሚ ለሟች ለሪሊ ኪንግ ነፍስ ይማር ብለናል። ለዛሬ ያዘጋጀውላችሁ አጭር መረጃ ይሄንን ይመስላል። እስከመጨረሻው ስላዳመጣችሁኝ አመሰግናለሁ። ቪዲዮውን እንደተለመደው ሼር አድርጉት። በሚቀጥለው ቪዲዮ እስክንገናኝ እስከዚያው ሰላም ሁኑ። ሰላማችሁ ይብዛላችሁ። ቻው።